የአፍሪካ ልማት ባንክ በመስራቅ ኢትዮጵያ የኤሌክትሪክ ኃይል አቅርቦትን ለማሻሻል የሚያግዝ የ104 ሚሊዮን ዶላር ፈንድ ማጽደቁን አስታወቀ። የታላቁ ኢትዮጵያ ህዳሴ ግድብ የሲቪል ግንባታ ስራ በመፋጠኑ በቀጣይ የውሃ ሙሌት ሂደት በግድቡ አናት ላይ የውሃ መፍሰስ ድል እንደማይኖር የውሃና ኢነርጂ ሚኒስትሩ ሀብታሙ ይተፋ ገለጹ። የኢትዮጵያ አየር መንገድ የ2023 የአፍሪካ ምርጥ አየር መንገድ በመባል በቢዝነስ ትራቭለር አዋርድ የሚዘጋጀውን ዓመታዊ ሽልማት ለአራተኛ ተከታታይ ዓመታት አሸነፈ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለ730 አረጋውያን እንክብካቤ ማድረግ አቅም አለው የተባለውን የአረጋውያን መጠለያና የእንክብካቤ ማዕከል መርቀው ከፈቱ። የቻይና የህዝብ ደህንነት ሚኒስቴር የኢትዮጵያ ፌዴራል ፖሊስ የፎረንሲክ አቅም ለማሳደግ በኢትዮጵያ ፖሊስ ዩኒቨርሲቲ የተገነባ ለሚገኘው የፎረንሲክ ልህቀት ማዕከል ድጋፍ እንደሚያደርግ ገለጸ።